አንዲት ቆንጆ ልጅ አለች እዚህ አጠገቤና አንዲት ቆንጆ አሁን አንድ ስጦታ አለሽ በጣም ደስ የሚል የምትፈልጊው ስጦታ አለሽ ይሄ ስጦታ ምን ሊሆን ይችላል ግምችና በጣም የምትፈልጊው በጉጉት የምትጠብቂው ስጦታ ነው ምን ይሁን እኔ የማልወደው አንቺ በጣም የምትወጂው ስጦታ ይሁንና እኔ የማልወደው ስላልኩኝ እንግዲህ እኔ ስጥልን የተወደዳችሁና የተከበራችሁ ውድ ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። ዛሬ እንግዲህ በጣም ለየት ያለ ስጦታ ለመሲ ይዤላት መጥቻለሁ። በጣም የምትፈልገው ሁሌም የምትጠይቀኝ አይነት ስጦታ ነውና ይሄን ስጦታ ዛሬ ስሰጣት ታለቅሳለች፣ ትስቃለች፣ ትደሰታለች። በጋራ ነው የምናየው። ፊቷን ሸፍኜ ሰርፕራይዝ አልሽላታለሁ። ከዛ በኋላ ሳስፔንስ ካረኳት በኋላ የተወሰነ ካሸዋት በኋላ ያንን በጣም የምትወደውን ውድ ስጦታ በእናንተ ፊት ዱቅ አረግላታለሁ ማለት ነው። ይከፈታል ማለት ነው በእናንተ ፊት። አብረን በጋራ ነው የምናየው። ተመልካቾች የትም እንዳትሄዱ፣ እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ትሆኑ ዘንድ የአክብሮት ግብዣችን ነው። እኔ ብርሃኑ ይሁን ነኝ። እንግዲህ ትንሽ ጠፋብያለሁ። አሁን ያው ብቅ ብቅ ማለት ጀምራለሁ። እናንተም ላይክ፣ ሼር፣ ሰብስክራይብ በማድረግ እንድታበረታቱን በአክብሮት እንጠይቃለን። ልዩ ስጦታው እዚህ ጋር አለ። እሷ ሌላ ቦታ ነው ያለችው። መግቢያ መጀመሪያ ሰርቼ ቆያለሁ፣ ከዛ በኋላ እደብቀዋለሁ። ትልቅ ነው በጣም ስጦታው፣ በጣም ትልቅ ነው። ያው እየተንገዳገርኩ ነው የማመጣው። እሷን ሸፍኜ ነው እንትን ማድረጋት። እደብቀውና ታዩታላችሁ ማለት ነው። በጣም ትልቅ ነው። በዚህ ራሱ በእንትኑ ስክሪን ራሱ እንዴት እንዲህ እንደሚል እንጃ። እንግዲህ በጋራ እናየዋለን። እንግዲህ እናንተንም ሳስፔንስ አረኳችሁ መሰለኝ። ነገር ግን ከተናገርኩት በላይ ወይም ደግሞ ተጠበቃችሁት በላይ እንደሚሆን 100% እርግጠኛ ነኝ። እስከ ፕሮግራሜ መጨረሻ ድረስ ከኔ ጋር ትሆን ተመልካች እንግዲህ ከቤተክርስቲያን እየመጣች ነው። አሁን እዚህ ጋር ስላስቀመጥኩት ከፊት ሸፍኜ ነው ማመጣት። ቤቱ ስለሚታይ ገና ከውጭ ሸፍኜ ነው ማመጣት። ሰርፕራይዝ አለሽ ብዬ ሸፍኜ ነው ወደዚህ ማመጣትና ያው ይህንም አልዘጋውም። ከፍቼው ያው ወጥቼ ሸፍኜ ማመጣት ማለት ነው። ተከታተሉ። እየመጣች ነው። አይፈቀድም መግባት። ሳለ ሴት አለች። ቺክ ይያለው ነሽ። ነይ ሰርፕራይዝ አለሽ። እንግዲህ አሁን ቺክም ትሆን ምንም ይሁን ሰርፕራይዝ አለሽ። ተሸፈነሽ ነው ትገቢ። ረቦኛል ነው ይሄ። ቆይሽ ተሸፈኝ ወይ ሰርፕራይዝ አለሽ ወይ ደግሞ የሚያስለቅስ ነገር አይቻልም። ተቀመጭ። አንዲት ቆንጆ ልጅ አለች እዚህ አጠገቤና አንዲት ቆንጆ ልጅ አለች እዚህ አጠገቤ። ከእሷ ጋር ስጫወት አጋጣሚ መጣሽብኝ። አንቺ ቤተክርስቲያን ሄደሽ ይኸውልሽ፣ እኔ እዚህ ከሴት ጋር ነኝ። ወፍ የለም ገናስ ድሮ ቀረ። እንዳመጫለሽ ጠቀቀኝ እስኪ። ኧረ አይኔን ጠቀቀኝ በእናትህ። የድሮ ባሌ ነበረ። የራስ ድምፅ እኮ ነው። የድሮ ባሌ ነበረ። አይኔን አመመኝ በእናትህ። ጉሮሮዬንም ያስገኝ ስሪ ቀጥላሽ ውጭልኛ። ቀጥላሽ ውጭልኛ። አሁን የወንድ ድምፅ ነው አትበይ፣ ሴት ነኝ። እሺ አሁን አንድ ስጦታ አለሽ፣ በጣም ደስ የሚል የምትፈልጊው ስጦታ አለሽ። ይሄ ስጦታ ምን ሊሆን ይችላል ግምችና፣ ስጦታው ይከፈታል ማለት ነው። ተመልካቾች በተመልካች በጣም ብዙ ተመልካቾች እየጠበቁ ነው። ምን ሊሆን ይችላል? በጣም የምትፈልጊው ስጦታ ነው። በጣም የምትፈልጊው በጉጉት የምትጠብቂው ስጦታ ነው። ምን ይሁን? እኔ የማልወደው አንቺ በጣም የምትወጂው ስጦታ። እንዴት? እኔ አልወደውም እስካሁን አልፈልግም እያልኩኝ እስካሁን ያልነበረና አንቺ ደግሞ እንዲኖረን የምትፈልጊው የቤት እቃ ነው። ምን ሊሆን ይችላል? ቁምሳጥን።
ቁም ሳጥን ሌላ ሌላ ገምች ሌላ 3 ድልስትሽ ቁም ሳጥን ሊሆንም ላይሆንም ይችላል ሌላ 3 ድልስትሽ 3 ነገር ገምች የቡና መፍጫ የቡና መፍጫ እኔ ማልወደው ስላልኩኝ እንግዲህ እሺ ሌላ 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 የበዓል በረከት የዘመን መለወጫ በረከት ልዩ በረከት የተገዛ ልዩ በረከት አለ አንተ ማትወደው የቡና መፍጫ ሌላ ሌላ ስበቃ ሶስተኛ አንድ ድል ብቻ ይቀርሻል ካገኘሹ ሌላ ነገር ተጨምሮ ይገዛልሻል አሁን የመጨረሻ ድል ብቻ ነው እስካሁን ሁለቱ እድሮች አላገኘሽም የመጨረሻ ድል የበዓል ወይም የዘመን መለወጫ ልዩ ስጦታ ምን ሊሆን ይችላል አንተ ማትወደው ነው የምሰደብበት አንዴ ለምንኩ ነገር አለኝ የእንጀራ ሞሰብ ልዩ የበዓል ስጦታ ለውድ ፍቅረኛዬ ተገስቷልና በጣም ልዩ በጣም የምትፈልገው ነው እኔ ደግሞ አልፈልግም ማለት ነው ተመልካቾች ሞሰብ ነው እንግዲህ ሞሰብ ምን ይሆን ይችላል ልግለጠው ምን ይመስልሻል ገምቼ ንግለት ገለጭ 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 ተመልካቾቻችን ልዩ ስጦታ ነው የበዓል ልዩ ሽልማት ተመልካቾቻችን 43 ኢንች ቴሌቪዥን በበዓል ቀን እንግዲህ ከበዓል ቀደም ብሎ ለውድ ፍቅረኛዬ የምትወደውን ልዩ ስጦታ 43 ኢንች ቴሌቪዥን ተገዝቷል እንግዲህ እስኪ ይከፈት ይከፈት ይሄ እንግዲህ ሪሞቱ እናንተ ነው እንዴ ታርክ ልሳም ወይ ዛሬ ማለት ባላፈ ይሄ እንግዲህ እንትኑ ነው ማለትም ባላፈ ውይ ተመስገን መድኃኒዓለም እንዴት ሰው እንግዳ ሲመጣ ሳፈር ነበር መሰለ ቴሌቪዥን ሆናችሁ ይደላችሁ ማርያምን ሁሉ የመጣ ሰው ሁሉ የሚጠይቀኝ እስኪ ቆይ እስኪ እነዚህ ቆይ ላውጣው ነው ቆይ ወደዚህ እግርሽን አንቺ እግርሽን አታች አርጊው ይሄ ከታችሁ ነው መድኃኒዓለም ያጂው የበዓል በረከት ለአዲሱ ዓመት ለ2017 ልዩ ስጦታ ለውድ ፍቅረኛዬ ይሄን ይመስላል ለምትወዱት በዚህ መልኩ መጋበዝ ነው ትላላህ ለምትወዱት በዚህ መልኩ ሰርፕራይዝ በማድረግ አዲሱን አመት በሰላም በጤና እንድናከብር አድርግ ያለውና እንግዲህ ልዩ 43 ስማርት ቲቪ ነው ስማርት ቲቪ የተለያዩ በኦንላይን እንደ ዩቲዩብ ቲክቶክ ፌስቡክ እና የተለያዩ ማህበረ ውድ ተመልካቾች በጣም ደስ ብሎኛል እኔ እንግዲህ ተኔ የሰማው ደስ አለ እግዚአብሔር እንደው ያሳካልሽ በሉኝ ይሄው ለስጦታ የሚመጣው ጠርጥር ያለው ስለዚህ ያ ነገር እንዴት ሆነ? ተባቀሪ እንግዲህ ያው ገና ስለሆነ እየቸክ ታረኩ በኋላ እንግዲህ እግዚአብሔር ያውጣ። አዎ እንግዲህ ይሄን ይመስላል ተመልካቾቻችን እግዚአብሔር ያውጣኝ ውድ ተመልካቾች የሆነ ደስታ ስለነገርኩት በቃ እኔ የሚያስደስት ነገር ነው ማያረገው ነገር የለም።
እኔ ከልብ ነው ማመሰግን። ቤታችን ዝም ብሎ በጣም ነበር የሚደብረኝ ከቤት ሰው ምናል በቃ እዛ ጓደኞች ራሱ ሰሞኑን እየመጡ ነበርና ቴሌቪዥን ምናችን ነው ስካውን ያልገዛችሁ? እኔ ደግሞ ቴሌቪዥን አልወድም። እንዴት ቴሌቪዥን አትገዙ? ልትከቡ ቀለበት ልታረጉ ነብሳ ጥሩ ልሆንልኝ እያልሽ ነው። እንዴት ቴሌቪዥን አትገዙ ምናምን እያልን ነበር። ሰምተሃል መሰል እንትን ነው አራሳሰበ የለም ይህ ሚያወርች ነው እንዴ? ንገረኝ እባክህ። ለምን አሁን ጊዜው ስለዘመነ በስልክ የተለያዩ እንትኖችን ዜና ማየት ትችያለሽ? ሁሉንም ነገር በስልክ ስለሚል እንግዲህ ወደ አዲስ አበባ ከመጣሁ ወደ 6 ዓመት እየሆነኝ ነው። ነገር ግን ያው ቴሌቪዥን አልነበረኝም እውነት ለመናገር ማለት ነው። እና ቴሌቪዥን ለመግዛት አቅም አንሶኝ ሳይሆን በቃ ቴሌቪዥን ብዙም አስደስተኝም። ምክንያቱም በስልክሽ ሁሉም ነገር ስላለ በስልክ ሁሉም ነገር ስላለ ቤት የሚያደምቅ ቴሌቪዥን የሌለው ቤት በጣም ነው የሚያስጠላ። ያው አንቺ ድራማ ምናምን ምናምን ስለምትወጂ ያው ድራማም በዩቲዩብ ማለት ነው። ስልክ እንዴ አርኪ ሰንቀራፍ ተመስገን ውይ ተብለን ማለት ስልክ ላይና እስኪ አንዴ እንክፈተው እስኪ ተብለን ማስቀምጠው ፈዳን ያለ ተከፈለ ነው የምትከፍተው እዚህ ጋር ከፍተው ለምን ወህን ተን አዳፕተር ምናምን እኮ አስፈልገን እዚህ ለማዳፕተር ከዛኛው ቤት ነው። እሺ እንትን አድርግሽ። ስለዚህ ተመልካቾችዬ እንግዲህ ይሄን ይመስላል ማለት ነው። በጣም ደስ ይላል በዓል ከመድረሱ በፊት። ምክንያቱም ደግሞ አሁን ያው ትንሽ እቃዎችም እየተወደዱ ስለሆነ ለበዓል ነበረ እንግዲህ ያሰብኩት። ያው ለበዓልም ቢሆን ከበዓል ቀደም ብዬ ለመግዛት አስቤ ነበረ፣ ግን ያው አሁን እቃዎቹ እየተወደዱ ስለሆኑ መግዛት ላልቀረኝ ቶሎ ብዬ ልግዛ ብዬ ነው እንግዲህ ቀደም ብዬ የገዛሁት። ስለዚህ መፍጫ መስሎኝ ነበር፣ ግን ደግሞ ማቶች ስትለኝ መፍጫ ነው። ስለዚህ በተረፈ ሰላማችሁ ይብዛ እያለን እዚህ ላይ እንሰናበታችኋለን። እንወዳችኋለን። በጣም ደስ ብሎኛል። ምን ተሰማሽ? እኔ በጣም እንጃ የለለ። ተመልካቾች እኔ ደስ ያለኝን ነገር ልንገራችሁ። ያው በነገራችን ላይ ቤተክርስቲያን ቆይቼ ስመጣ ይሄን እንደዚህ አይነት ስጦታ በርክቶልኝ መቆየቱ በጣም ደስ ብሎኛል። እኔ እንደባለፈው ፌክ ሆኖ የሆነ ቦታ እንሄዳለን ምናምን ብለን ልብስ ስታስቀይረኝ አልወልክም እንደዛ ይመስለኛል ብዬ ነበር። እግዚአብሔር ይመስገን የዛሬ የተለየ ነው። የተለየ ነው። አመሰግናለሁ አባቴ።